ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት እየተዘጋጀው ለእናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። እንደሚታወቀው በሰፊው ምህዳር የተለያዩ ሀሳቦች ከተለያዩ መልከታ አንጻር ይስተናገዳሉ። የዛሬው ሳምንታዊ ሰፊው ምህዳር መሰናዶ ደግሞ ዋና ትኩረቱን የሚያደርገው የህወሓት ወይንም የህዝባዊ ወያኔ ሓርነት ትግራይ መግለጫ ማውጣቱ ይታወቃል። እና ያ መግለጫ ደግሞ እንግዲህ የተለያዩ የፖለቲካ ፓርቲዎች እንደምን ተመለከታችሁት የሚለውን ሀሳብ አነሳለሁ። ከነዚህ ከጋበዝኳቸው የፖለቲካ ፓርቲዎች ጋር ውይይት የምናደርግ ይሆናል። በመጀመሪያ እንግዶች ላስታውቃችሁና ቀጥታ ወደ ውይይቱ ምንገባ ይሆናል። እንግዲህ አጠገቤ የምትመለከቷቸው አቶ ይርጋ ተሻገር ይባላሉ። ከቅማንት ናቸው። እንደውም ከእሳቸው ቀጥሎ ደግሞ የሚገኙት አቶ መብርሃቱ ስዩም ይባላሉ። ከባይቶና ናቸው። ከእሳቸው ደግሞ በመቀጠል የምታያቸው አቶ አላምረው ይርዳ ይባላሉ። ከአገው ብሔራዊ ሸንጎ ነው። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው አቶ ምሉ ብርሃን ኃይሌ ይባላሉ። ከትግራይ ዴሞክራሲያዊ ትብብር ነው የመጡት። እኔም ዘላለም ደረጀ ውይይቱን እየመራው እስከ ፍጻሜ አብራችሁ የምቆይ ነው የሚሆነው። ውይይታችንን ትከታተሉ ዘንድ ከወዲሁ ጋብዛለሁ። እሺ እንግዲህ አመሰግናለሁ እንግዶቼ። ቅድም እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት የህወሓት አንድ መግለጫ ከሳምንት ከፈጀ ስብሰባ በኋላ አንድ መግለጫ አውጥቷል። በዛ መግለጫ ዙሪያ እንደምንነጋገርም ነግሬያቸዋለሁ። እና እስቲ እንደ ፖለቲካ ፓርቲ የህወሓትን መግለጫ እንደምን ተመለከታችሁት? በጠበቃችሁት መንገድ ነው ወይ የመጣው የሚለውን ነገር እናንሳ። እስቲ ከአቶ ይርጋ ልጀምር። አመሰግናለሁ። እንግዲህ የህወሓት መግለጫ እንደተባለው እኛም ተመልክተነዋል። ምንድን ነው ያለፉትን የትግል ዘመናት በማስታወስ እንዲሁም የትግራይን ህዝብ በማመስገን የትግሉ አጋር እንደሆነ የትግራይን ህዝብ ሰፊ ቦታ ሰጥቶ ትኩረት ሰጥቶ ቀጣይም አብሮ ትግሉ እንዲያስቀጥል ጥሪ ያቀረበበት ሁኔታ ነው ያለው። ከዚህ አንጻር ስታየው ትክክልም ነው። የትግራይ ህዝብ ትኩረት ሊሰጠውና ሊመሰገን የሚገባ ህዝብ ነው። ምክንያቱም የተለያዩ የልማት የመልካም አስተዳደር እና ዘርፈ ብዙ የሆኑ የዲሞክራሲያዊ ጥያቄዎች ቢኖሩትም ሀገራችን ኢትዮጵያ አሁን በዚህ ባለችበት ወቅት መስቀለኛ መንገድ ላይ ናት በሚባለው ወቅት በሁሉም አካባቢ የተለያዩ ሁከቶች፣ ብጥብጦች ሲፈጠሩ የትግራይ ክልል ህዝብ አካባቢውን ሰላም በማድረግ ቀጠናውን የተረጋጋ በማድረግ ለኢትዮጵያ ፖለቲካ የተሻለ አካባቢ በመፍጠር የትግራይ ህዝብ ጥሩ ነገር ሰርቷል። በዚህ የትግራይ ህዝብ ሊመሰገን ይገባል። ነገር ግን እዚህ ጋር አያይዞ ግን በንጽጽር ያቀረበው አሁን በሀገሪቱ ውስጥ እየታየ ያለውን የፖለቲካ ምስቅልቅል በተለይም ይፋ ሆኖ በግልጽ ባይወጣም የፖለቲካ ውህደት ይፈጠር የሚለውን ግን በአንክሮት የተቃወመበት ሁኔታ ነው ያለና ይህ ምናልባት ማፈንገጥ መስሎ ይታይ ይችል ይሆናል። ነገር ግን እኔ በእኔ እይታ በእኔ አይን እንደተመለከትኩት ከሆነ አሁን ባለነው ቁመና ውህደት የምንፈጥርበት ሁኔታ አለም ያለ ነው። አመሰግናለሁ። በህወሓት መግለጫ ላይ በዋናነት መግለጫው መሰጠቱ እንዳለው ነው። ኮንቴንቱ ላይ ወይም ደግሞ ይዘቱ ምንድን ነው የሚመስለው የሚለው ላይ ብናይ ጥሩ ነው። ምክንያቱም ብዙ ጊዜ ፓርቲዎች የሚሰጡት መግለጫ ብዙም ትኩረት ሌሎች ፓርቲዎች የሚሰጡት ትኩረት ሳያገኝ ይቀርና ህወሓት ላይ ሲሆን የሆነ ሞቅታ ይፈጠራል። ይሄ ብዙም ለእኔ ትክክል መስሎ አይታየኝም። ግን ዋናው ህወሓት የሚስተው ሌላ ሚስተው ኮንቴንቱ ምንድን ነው የሚመስለው ይዘቱ ምንድን ነው የሚመስለው በሚለው ላይ ብናይ በዋናነት የህወሓት መግለጫ የተወሰኑ አንኳር የሆኑ ነጥቦች አንስተዋል። ከዚህ ውስጥ የመጀመሪያው ነገር የትግራይ ህዝብና የትግራይ ደህንነትና ጸጥታ ከማስከበር አንጻር ያስቀመጠው ነገር አለ። ሁለተኛ፣ ቅድም እንደተባለው ከውህደት ጋር ተያይዞ በአጽንኦት የኮነነበት ሁኔታ ምክንያቱም
ውህደቱ እየተካሄደበት ያለ አግባብ እና ይዘት ትክክል አይደለም በሚል ተቃውሞታል። በሶስተኛ ደረጃ የምርጫ ጉዳይ የምርጫ በሰበብ አስባቡ ምክንያት እየተፈጠረ መራዘም የለበትም፣ ህጋዊም አይደለም እና በሰዓቱ በወቅቱ መካሄድ አለበት፣ ዝግጅትም ካሁን መጀመር አለበት የሚል ሀሳብ አስቀምጧል። ሌላ ከፌዴራሊዝምና ህገ መንግስት ጋር ተያይዞ ፌዴራሊዝሙ አደጋ ተጋርጦበታል። ስለዚህ ይሄ የመጠበቅ ፌዴራሊስትን የሚሉ ኃይሎች ያገባናል የሚሉ ኃይሎች በአግባቡ እንዲጠብቁት እንደሚገባ አጽንኦት ሰጥቶ አስቀምጧል። እሺ፣ እጅግ በጣም አመሰግናለሁ። እነዚህ ነገሮች በዝርዝር እንመለከታቸዋለን። አቶ አላምሮ፣ ምናልባት እርስዎ ሲያዩት ምንድን ነው እዚህ ላይ መግለጫው ላይ የተገለጹት ነገሮች ያው ተገልጸዋል። እኔ ከመግለጫውን ያየሁት ምንድን ነው፣ የትግራይ ህዝብ አመስግነዋል። የትግራይ ህዝብ ማመስገን ተገቢ ነው። የትግራይ ህዝብ ግን ምስጋና አይደለም የሚፈልግ የነበረ፣ ሌላ ነበር የሚያስፈልገው። ቀጥሎ ግን በመግለጫው ላይ ያየነው ምንድን ነው፣ ከውህደቱ በፍጹም እንደማይዋሃድ ውህደቱ መንበጫረቅ እስክሄድ ብሎ ስንወጣለት ነጥቦች እነሱ ካሉት የተለየ ነው የተለየ ነው። መግለጫው ምንድን ነው? አንደኛ መንበጫረቅ መሄድ የለበትም ወደ ውህደት እንደማያደርግ በአራት ነጥብ አስምሮበታል። ከዛ ከተቃዋሚዎች ፓርቲም ከተፎካካሪም በጋራ እንደምንሰራ ብሎ ያስቀምጥና እንደገና በሌላ ደግሞ እሱም ያፈርሰዋል። ምንድን ነው የሚለው? በተላላኪነትም ይላቸው ብሎ ባንዳ ብሎ እነሱም ቀላል ግምት እንደማይሰጣቸዋል ብሎም ያስቀምጣል። ሴቶች፣ ህጻናት፣ ወጣቶችን ይላል። ታጋዩ ብዙ እዛ ውስጥ የነበረም የካደ ነው መግለጫው በእኔ እይታ። እንመጣበታለን። ማለት እናንተ እንዴት ተረዳችሁት የሚለውን ነገር ለማወቅ ነው በመጀመሪያ ደረጃ። እኔም መግለጫውን ስመለከት አንዳንድ ያየዋቸው ነገሮች አሉ፣ እናንተ እንድትወያዩበት ያሰባቸው ነገሮች አሉ። የመጀመሪያው ነገር ከጸጥታ ጉዳይ ጋር የተነሳ መግለጫው የሚያትታቸው ነገሮች አሉ እዛ ውስጥ ነው። አንድም እንግዲህ ከዚህ ባንዳ ከሚለው ሀሳብ ጋር የተቆራኘው ነገር ያለው ማለት ነው። የሃይማኖትን ጉዳይ ተገና አድርጎ የሚገቡ የሚልም ሀሳብ አለ። ሁለተኛው እናንተ በስፋት ታነሱታላችሁ። ሌላኛው ይሄ ውህደትን አልቀበልም ያለበት መንገድ አለ። ውህደትን የማይቀበልበት ምክንያት ቅርጽ ብቻ ሳይሆን የይዘትም ለውጥ ስላለው የሚል ሀሳብ የተነሳባቸው ነገሮች አሉ። ሌላው ምርጫውን በተመለከተ ምርጫው መካሄድ አለበት የሚል ድምዳሜ ያለው ሀሳብ አለ። ሌላው ከዚህ ከፌዴራሊዝም ጉዳይ ጋር በተገናኘ አህዳይነት ተመልሶ ሊመጣ ነው፣ ስጋታችን እሱ ነው፣ ፌዴራሊዝም በጣም አደገኛ ነገር ላይ ነው ያለው የሚል ነገር አለ። ከዚህ ጎን ለጎን ደግሞ ጥሪ የቀረበላቸው ወገኖች አሉ። ከጥሪ አካባቢ ስንመለከት ለተከበረው የትግራይ ህዝብ ጥሪ ቀርቧል። ለብሔር ብሔረሰቦችና ህዝቦች ጥሪ ቀርቧል። ኤርትራ ህዝብ በተመሳሳይ ጥሪ ቀርቧል። ለትግራይ ሴቶች፣ ወጣቶች ጥሪ ቀርቧል። ለመከላከያ ኃይል ጥሪ ቀርቧል። እነዚህ ነገሮች እንግዲህ እናንተ ቅድም ያነሳችሁትን እኔም ሳየው ያየሁት ነገር ይሄኛውን ነው የሚመስለው። እና እስቲ ከጸጥታው ጉዳይ የህወሓትን ያሳሰበው የጸጥታ ጉዳይን እሱን እናንሳ። ምንድን ነው አሁን የህወሓትን ነጥለን የምንመለከተው? የህወሓት ሚና በኢትዮጵያ ፖለቲካ ቀላል የሚባል እንዳልሆነ እናውቃለን። ማለት ወደ መሀል መጥቶ በትክክለኛው መንገድ ኮንትሪቢዩት ቢያደርግ የተሻለ ልምዶች፣ የተሻሉ እውቀቶች ህወሓት አካባቢ እንዳሉ ይታወቃል። እና ህወሓት ይሄ ነገር ያሰጋኛል ብሎም ካለ የእውነትም ስጋቱ በትልቅ ደረጃ ሊታይ ይገባል የሚልም ሀሳብ በጎን ቢንሸራሸር ስህተት ላይሆን ይችላል። በሀገሪቱ ፖለቲካ ላይ ካለው ልምድ በመነጨ ለማለት ነው። እና እዚህ ላይ እናንተን ሀሳብ ትሰጣላችሁ። እንደው ከጸጥታ ጋር በተያያዘ እንደ ባንዳነት የተፈረጁ አሉ፣ ከዚህ ከሃይማኖት ጉዳይ ጋር የተያያዘ አለ። ትንሽ ለእኔ ግልጽ አልሆነ። ምንድን ነው ይሄ ነገር እስቲ ምናልባት። እሺ፣ አመሰግናለሁ። እንግዲህ አሁን ከጸጥታ አንጻር ነው ዜጎች በሀገሪቱ ውስጥ በህገ መንግስቱ በሚፈቅደው መሰረት ከቦታ ቦታ የመንቀሳቀስ አዘዋውሮ ሀብት የማፍራት የማልማት በሚፈልጉት አካባቢ የመኖር ህልውናቸው አክትሟል። ጭራሽ የትግራይ ክልል ለአለፉት ሁለት ዓመታት ማለት ይቻላል አንዳንድ መንገዶች የተዘጉበት፣ የትግራይ ብሔር ተወላጆች የሆኑ አንዳንድ አካባቢ ላይ መኖር የማይችሉበት ሁኔታ የተፈጠረበትና በተለይም እኛ አካባቢ እዚህ አማራ ክልል አካባቢ ወደዛ የመዝመትና ትግራይን እንጨብጣለን እናጠፋለን የሚል ትምክትም ያለው ነገር እየተነገረ በተለይም የትግራይ ህዝብ
አሳን ሶማያትና እኛ በርካታ ስለሆነን ትግራይ ማጥፋት እንችላለን ብለው በተለያዩ ሚዲያዎች የሚነዙ ዛቻዎችና የሚነገሩ ነገሮች ስላሉ የትግራይ መንግስት ዋትን ያሰጋው ነገር ያለ ይመስላል። ለዛም ነው ናልባቴ ነገር ግን እንደይቆርታ ላቆርጡትና በመንግስት ደረጃ የተቃጣ ነው ወይስ የግለሰቦች ፉከራ ነው ይሄኛው ነገር? በመንግስት ደረጃ ማለት ይቻላልኝ። ምክንያቱም እኛ ዛ ያለን አማራ ክልል ነው። የአማራ ብሔራዊ ክልላዊ መንግስት ለትግራይ መንግስት ያለው አመለካከት በአሁኑ ሰዓት ጥሩስ ነገር ስላልሆነ ምናልባት ወደ ዋላኛው አጀንዳም ስንመጣ ውህደትን ሁሉ እስከ መቃወም የሚሄዱት አንድ አይነት የሆነ አመለካከት የለንም፣ የሪዮት ዓለም የአመለካከት ልዩነት አለን የሚል አመለካከት ስላለም ጭምርት ነው ውህደቱን። ምክንያቱም በዚህ በአማራ ክልል አካባቢ የሚነሳው ወደ አህዳዊነት ያዘነበለ ጭራሹንም እንትኑ አንቀበለውም፣ ህገ መንግስቱን ሙሉ ለሙሉ አንቀበለውም የሚሉና አብዮታዊ ዲሞክራሲ አክትሞለታል አልቆለታል ብለውም በይፋ የሚናገሩ ኃይሎች ስላሉ በዛኛው ጫፍ ደግሞ አብዮታዊ ዲሞክራሲ ይቀጥላል የሚል አመለካከት ስላለ ከዚህ ጋር ተያይዞ የጸጥታ ስጋቱ በይፋ አደባባይ ላይም ጭምር ትግራይን ጨብጣታለን ብለው በጎንደር ሲኒማ አዳራሽ የሚነገርስ ነገር ስላለ ምናልባት ከዚህ ተነስተው ስጋት ያላቸውና ለሀገር መከላከያ ሰራዊት ጥሪ ያቀረቡበት ምክንያት ዜጎቻችን ጥቃት ሊደርስባቸው ይችላል የሚል ስጋት ያላቸው ይመስለኛል። በእኔ እይታ እንደዚህ ነው የምመለከተውና እሺ መብራቱ አንተ ጋር ልምጣና እዚህ የተነሳው ላይ እስቲ ሐሳብ ስጠኝ። እንግዲህ እናንተ እንደ ተቃዋሚ ፖለቲካ ፓርቲ ነው የምትንቀሳቀሱትና ወደዚህ ሾልኮ የሚገቡ አሉ፣ ለጸጥታው ስጋት የሆኑ ባንዳዎች የተባሉት ምናልባት የፖለቲካ ፓርቲዎችን ያጠቃልል ይሆን ይሄ ነገር ወይስ እነማን ነው እንደዚህ የተባሉት? መልካም። ከዚህ ከጸጥታና ደህንነት ጋር ተያይዞ የትግራይ ህዝብ ከዚህ በፊትም በተደጋጋሚ ስንለው ነበረ፣ በእርግጥ የትግራይ ህዝብ የጸጥታ ስጋት አለበት ወይ የሚል ብዙ ሰው እዚህ ሆኖ ሲያወራ አንዳንዴ ቀላል መስሎ የሚታየው ይሆናል። አዲስ አበባና መሀል ሀገር ሆኖ አቅልሎ የማየት ሁኔታዎች ይታያሉ። በትግራይ ህዝብ ቦታ በትግራይ ህዝብ ስሜት ላይ ሆኖ ለመረዳት ግን ቢያንስ እንኳን ትግራይ ላይ ሄዶ ከዛ አንግል ሆኖ ማየት ይፈልጋል። ባለፉት አንድ አመት ተኩል ሁለት አመት አካባቢ ያየናቸው ነገሮች ከመቀነስ ይልቅ አሁን እያደጉ እየመጡበት ያለ ሁኔታ አለ። የፌደራል መንግስቱም ሌሎች አካላትም እነዚህ ነገሮች ከማሻሻል ይልቅ በዝምታ የማለፍ ይሄ የሚያሳየው ምንድነው? ወይ እንዲሆን ይፈልጉታል ወይም ደግሞ በራሳቸው እቅድ በራሳቸው ፍላጎትም እየተደረገ ያለ መስሎ ሊሰማ ይችላል። ቅድም የተነሳ ነገር አለ። ባለፉት 2 3 አመታት የትግራይ ሰዎች ዘራቸው እየተቆጠረ 4-5 ትውልዳቸው ትግራይን የምትባል ቦታ ራሱ የማያውቋት ሰዎች የትግርኛ ተናጋሪ ዘር ስላላቸው ብቻ እየተቆጠሩ የተባረሩበት ሁኔታ አለ። መንገድ ለአንድ አመት ተኩል አካባቢ ተዘግቶ የፌደራል መንግስት እንኳን አንድ የፌደራል መንገድ ነው ግን አንድም ነገር እንኳን መናገር አልፈልግም እስካሁን ድረስ ማለት ነው። አሁን ባለንበት ሰዓት ለራሱ መንገድ ግን ምናልባት ተዘጋ የሚባለው የሆነ ሰሞን ላይ ተዘጋ፣ ከዛ በኋላ ክፍት ነበረ። ሰው ኢንሴኪዩር ዴሞንስ የሚል ስለሚሰማው በዛ አይንቀሳቀስም እንጂ የሚል ሀሳብ አለ። ምናልባት እሱ ነገር ይሄ አንድ አመት ተዘግቷል የሚለው ትክክል ነው። ምክንያቱም ምን አለ መሰለ፣ መጀመሪያ የተዘጋ አካባቢ መጀመሪያ ተዘጋ፣ እንደገና ችግር የለውም ምናምን ተብሎ እንደገና የክልሉ መንግስት ማስተባበያ ሲሰጥ ጊዜ መኪኖች ማለፍ፣ እቃዎች ማለፍ፣ ሰዎች ማለፍ ጀመሩ። በቦታው ደግሞ ማንም ሽፍታ ማንም ሚሊሻ ተነስቶ የሚዘርፍህ ከሆነ መኪና አቁሞ የፈለገም ያደረግህ ከሆነ የጸጥታ አካላት በፎቶም በቪዲዮም ያለን ነው የጸጥታ አካላት ስምሪት እየሰጡ በጎች ጤፍ የሚዘረፍ ከሆነ የጸጥታ አካሉ ካላዳነህ ማን ያድንህ ነው? አሁንም ይሰክሩናል። ስለዚህ ከዛ ጋር ተያይዞ የጠቅላይ ሚኒስትሩ ራሳቸው ፓርላማ ላይ ቁጭ ብለው ለነሱ ማለት የፌደራል መንግስቱ ታዛዥ ያልሆኑ ክልሎች በጀት እስከማቋረጥ እንደርሳለን ብለው በይፋ የተናገሩበት ሁኔታ አለ። ስለዚህ ትግራይ ከዚህ በላይ ሊመጣ እንደሚችል ታሳቢ እያደረግን ነው የምናስበው። እሺ፣ እንትኑስ የትኛው ነው? ምንድን ነው አሁን ይሄ ቅድም የተነሳው የመጀመሪያ ያነሳው ጥያቄ ላይ ይሄ ከባንዳነት ጋር የተያያዘ ማን ነው ምንድን ነው እሱ የገባሁት ነገር? ባንዳ የሚለው ቃሉ በራሱ
ያለህበት የቆምክበት ማህበረሰባዊ ስነልቦና ለሌላ አካል ለጥቅም ስትል መሸጥ ነው። ስለዚህ ትግራይን የተወለዱበት ከዛ ማህበረሰብ ውስጥ የወጡ የትግራይን ጡት የጠቡ ኃይሎችም ሊሆኑ ይችላሉ፣ ግለሰቦችም ሊሆኑ ይችላሉ። ትግራይን ሊያደሙ ከሚፈልጉ ኃይሎች ጋር አብረው ከተሰለፉ ባንዳዎች ናቸው። ምናልባት እዚህኛው ላይ የሐሳብ ልዩነት ይዞ የመጡ ሰዎች ባንዳ ይችላሉ። የሐሳብ ልዩነት ሌላ ነው። የሐሳብ ልዩነት ህዝቡ ነው የሚፈርድህ፣ መድረክ ላይ ነው የምትገናኘው። ችግር የለውም እሱ። አቶ አላምሮ እስቲ አሁን ያነሳሁት ሐሳብ ላይ የተወሰነ ነገር ያንሱልኝ። እግረ መንገድ ያው ሁለቱ ስለተነካካ እዚህ ከውህደቱም ጋር የተገናኘውንም ነገር እስቲ ያንሱልኝ። ውህደቱን አልቀበልም የተባለበት ነገር ምንድነው? ውህደቱ በራሱ ችግር አለው ወይስ ምንድነው የሚለው በዛውኛ። አመሰግናለሁ። መጀመሪያ ጥያቄ ውስጥ ታነሳ ያነሳው ነገር አለ ማለት ህወሓት ራሱን ከመሀል ወይም ደግሞ ከፌዴራል ስልጣኑ ወይም ወደ መሀል ገብቶ አገር የማዳን ሚና ከመጫወት ይልቅ ወደዛ ሰብሰብ ማለቱ የተመለከተ ነው መናገር እና ብዙ ልምድ ያላቸው የፖለቲካ ሰዎች ያሉት ፓርቲ እንደመሆኑ መጠን ለምን ራሱን በአንድ አካባቢ ወሰነ የሚለውን የሚመስል ነገር አንስተሃል። ምናልባት እንዲሁ ግልጽ ላድርገው በተወሰነ መልኩ እንትን ነው መብት ነው። እኔ ለምን ተወሰነ የሚል ሳይሆን እኔ ሀሳብ ህወሓት የሚለው ነገር ቅድም አቶ መብርሃቱም ሲያነሱ ምንድን ነው መግለጫ ሲሰጥ ህወሓት ላይ ትኩረት ይደረጋል የሚል ነገር ተነስቷል እና ህወሓት ላይ ትኩረት የሚደረግ ብሎ ይታሰባል። ገብቶኛል ጥያቄው ስለሚስማማኝ ነው። በነገራችን ላይ ምንድነው እኔ ማስበው ህወሓት ብቻ አይደለም ረጅም የፖለቲካ ልምድ ያላቸው ሰዎች መገለል የለባቸውም። ተጠያቂም በሚያረጋቸው ነገር ላይ ተጠያቂ ሆነው ነገር ግን ሀገራቸው ከፍተኛ ዋጋ ከፍላባቸዋለች ለነዚህ ሰዎች ልምድ እንዲያገኙ እና እቺ ሀገር በአደጋ ላይ ባለችበት ጊዜ እነዚህ ሰዎች በሩቁ ሆነው ወይም ደግሞ እኛም ተጸይፈናቸው ሁሉም ጋር የነበሩ እኮ ናቸው። በአዲን ጋር የነበሩ ሰዎች አሉ፣ ዘበኛ ጋር እያወሩ የሚውሉ ግን ሀገር ለማዳን አቅም ያላቸው እችን ሀገር ለረጅም ጊዜ በፖለቲካ መሪነት የመሩ ሰዎች አሉ። ኦህዲድ ላይ ያሉ አሉ፣ ደህዴን ጋር ያሉ ሰዎች አሉ። ሰዎቹ የሚነሳባቸው የተለየ ምክንያት ሊኖር ይችላል፣ ግን እቺ አገር አጣብቂኝ ውስጥ ባለችበት ሁኔታ እነዚህ ሰዎች አስፈላጊ ናቸው፣ ቢያንስ ማማከር ይችላሉ። እችን ሀገር አደጋ ለማዳን ተገቢ ሚና መጫወት የሚችሉ ሰዎች ተገልለዋል ብዬ አስባለሁ። እኔ ማለት ምንም ምናልባት ማን አገለላቸው እንግዲህ አሁን ይሄ የጥገናዊ ለውጡ ነው ያገለላቸው ብዬ የማስበው ማለት ምንድን ነው፣ ይሄ ለውጥ ሲመጣ መጀመሪያ በጣም የማንጠብቃቸው ለውጦችን አምጥቶልናል። ነገር ግን እዚህ የነበሩትን ደግሞ አግልሏል። አንዳንዶቹን በዝምታ እንዲቀመጡ አድርጓል። አንዳንዶቹን ደግሞ በወንጀልም እንደሚፈለጉ ተደርገዋል። እንደተባለ ለምሳሌ ቀንጂ የተባሉት እንግዲህ ሌሎች ምናልባት የሌሎች ጅብ እንላቸው እንደሆነ አናቅም። ዞሮ ዞሮ ግን የህወሓቶቹ የቀንጅብ ተብለው ምንም በሀገራቸው ላይ ሚና እንዳይጫወቱ እዛ ተቀምጠዋል። ምናልባት ግን የቀንጅብ የሚለው ሀሳብ ሲነሳ አቶ አላምረው የህወሓት የብአዴን የኦህዴድ ተብሎ የቀንጅብ አልተባለም በሰዓቱ በተነገረበት ጊዜና የትኛውም ቦታ ላይ ያለ ምናልባት ይህ ጠቅላይ ሚኒስትሩ ማገላለጽ ሊሆን ይችላል። የትኛውም ቦታ ላይ ያለ በእንደዚህ አይነት ሂደት ውስጥ የተገኘ እሱ የቀንጅብ በሚል እሳቸው ተናገሩ፣ እኛ መፈረጅ ውስጥ ገባ ሌላ የተቀረው ማህበረሰብ እና ህወሓትን የቀንጅብ ማን አለው? አዎ ምንድን ነው ይሄ መነገር? ምንም ይሄ ማንም ሰው የሚያውቀው ነው። የሚያውቀው ነገር ምንድን ነው? እንደምናውቀው ኢህአዴግ የአራት ድርጅቶች ስብጥር ነው ወይም ግንባር ነው። ግን አራት ድርጅቶች ውስጥ በቀንጅብነት እየተፈረጀ እስካሁን አላየንም። ወንድሞች ሲያነሱ ወደ ነበረው ወደ ጸጥታው ነገር ትንሽ ማንሳት የምፈልገው ትግራይ ውስጥ የጸጥታ ችግር አሁን እነሱ ባሉት ብቻ የሚገለጽ አለ መንገድ በመዝጋት ምናምን አይደለም፣ ከዚህ በላይ ነው።
እኔ በሚታየኝ ትግራይ መጀመሪያ ደረጃ ትግራይ የህወሓትና የትግራይን ህዝብ በጣም ላይቶ ማየት ያስፈልጋል። ምን ለማለት ነው? ህወሓት የፖለቲካ ድርጅት ነው። ነገም ይለወጥ ነው። ባይቶና ሊቀይረው ይችላል። ትግራይ ትብብር ሊቀይረው ይችላል። ሳሳዩ ያኔ ሊቀይረው ይችላል። በህዝብ ድምጽ ማለት ነው። የትግራይ ህዝብ ግን የማይለወጥ ህዝብ ነው። ስለዚህ ይሄንን ህዝብ ማክበር አለብን። ሌሎች ኢትዮጵያውያንም መንግስት የመንግስት ስልጣን ያዝንም ይሄንን ህዝብ ስናከብር ደግሞ ህዝቡ የወደደውን ባንፈልገው መውደድ አለብን። ይሄ ህዝብ ህወሓት ጋራ አሁን ያለው ቁርኝትና በፊት ያለው ቁርኝት አንድ አይነት አይደለም። ስለዚህ ዙሮ ዙሮ ማንንም ሰው መጠየቅ ባለበት ነገር መጠየቅ አለበት። ነገር ግን በህብረተሰቡ ደረጃ ራሱ በማህበራዊ ሚዲያ በምን በትግራይ ላይ ሊደረግ የነበረው ዘመቻ እና ጥቃት የኢትዮጵያ ህዝብ ስነ ልቦና በጣም የበሰለ በጣም የተደራጀ በአብሮነት የኖረ በመሆኑ ነው እንጂ በትክክለኝነት የትግራይ ህዝብ ለማጥፋት እንዲቻል ብዙ የፖለቲካ የፕሮፓጋንዳ ስራዎች ተሰርተዋል። አሁን ቅማንት ምናምን ከምንለው በላይ ቅማንት ላይ ጥይት ስለተተኮሰ ነው እንጂ በፕሮፓጋንዳ ደረጃ በትግራይ መወለድ አልፎም እዛ ጎረቤት የሆኑ ሁሉ ከትግራይ ህዝብ ጋር ተፈረጀው ስንት ጥቃት ደርሷል። ስለዚህ ይሄ ብቻ አይደለም መናገር የፈለኩት ነገር ምንድን ነው? በጸጥታን በሚመለከት ትግራይ ስጋት ያለበት በኢትዮጵያ በአጎራባች ክልሎች ብቻ አይደለም። ከኤርትራ ጋር የተገናኘ ነገር እንዳለ እንኳን እነሱ እኔ የሚገባኝ ነገር አለ። ምክንያቱም ከኢትዮጵያ ጋር የታረቀ የኤርትራ መንግስት ከትግራይ ጋር ያልታረቀ ምን ማለት ነው? ስለዚህ ይሄ ለትግራይ መንግስትም ለትግራይ ህዝብም ከፍተኛ ስጋት ነው። ምክንያቱም ምናልባት አቶ አላምሮ አንድ ጥያቄ ልጠይቁት እዚህ ላይ የኤርትራ መንግስት እንደ ስጋት ከተነሳ የኤርትራ መንግስት ከኢትዮጵያ ጋር ታርቆ ከትግራይ ጋር አለመታረቁን ማሳያ ምንድን ነው? መግለጫ ሁሉ አውጥቷል። ከወያኔ ጋር ምን ጊዜም ቢሆን አንታረቅም ብሏል። ለኢትዮጵያ መንግስት፣ ለአማራ፣ ለሁሉም ሌሎቹ ያለውን እርቅና ሰላም በሰላም መግባት መውጣት እንደሚችሉ ኤርትራ ሁሉ አድርጎ ሰሞኑን መግለጫ ወጥቷል። ይሄ ማለት ምን ማለት መሰለ የኢትዮጵያ መንግስት እኮ ትግራይን ያልታረቀ መንግስት አልታረቅም ማለት አለበት ወይም እንዲታረቅ ማድረግ አለበት ያለ ነገር ካለ። ስለዚህ መንግስት የትግራይን ህዝብ አግሏል የሚለው ነገር ይሄም አንድ ነጥብ ነው። ምክንያቱም የትግራይ ድንበር ሲጣስ የኢትዮጵያ ድንበር ተጣሰ ማለት ነው። ያን ጊዜ የኢትዮጵያ መከላከያ ኃይል ምንድን ነው ማድረግ ያለበት? ለዚህ ይመስለኛል ህወሓታውን ለመከላከያም ጥሪ ያቀረበው ትግራይ ማገርህ ነች፣ ስለዚህ ድንበርህን ጠብቅ፣ ሌላ የምሰጋበት ነገር አለ ይመስለኛል። እኔ ዝም ብሎ ስጋቱ እንዳለ ለማሳየት ነው። እሺ፣ አመሰግናለሁ አቶ ሙሉ ብርሃን። እስቲ የጸጥታውና የከውህደቱ ጋር የተገናኘው መግለጫ እሱኛውን እንዴት ተመለከተ? እሺ፣ ያው እኛም ትልቁ ነገር ያው መግለጫው እንደ ፓርቲ ካየነው በኋላ ምንድን ነው ያየነው ከመግለጫው ላይ ህወሓት ፍጹም ሊለወጥ እንደማይችል አሁን ሲወራ ምንድን ነው እየተባለው ያለው እነዚህ ከኋላችን የነበሩ 27 ዓመት የነበሩ ችግሮች ሙሉ ተንከባለው እዚህ ከመጡ በኋላ እነሱን ገፍትሮ ሌላው ባለቤት እንዳላቸው እሱ ጥግ ላይ ነው የሄደው የተቀመጠው። ከዛ ይሄ እነዚህ ችግሮች ባመጡበት እኛ የት እንዴት እየሄድን እንዳለን ያው የታወቀ ነው ሁላችን። እኛ ህወሓት ግን ከመግለጫው ምንድን ያየው? አንደኛ የህወሓት መግለጫ የተለመደ ነው፣ ሁሌ ያወጣል፣ በተደጋጋሚ መግለጫ ያወጣል። ከዛ የተለየ መግለጫ አይደለም፣ ግን ይሄ መጨረሻ ይሆናል ብዬ አስባለሁ እንደ በእኛ እምነት። ለምሳሌ ብዙ ንዛዜ ያለበት እዛ ለምሳሌ ምንድን ነው የሚለው የመጀመሪያው ፍጹም ውህደት እንደማይፈጽም ለውህደት ከመምጣት በፊት ለውጥ ያስፈልጋል፣ ያሳሰብ ለውጥ ማለት። ስለዚህ አልተለወጠም ማለት ነው። ስለዚህ ስላልተለወጠ ሊዋሃድ አይችልም። ጥግ ነው ሄደ ሟር ደግሞ አሁን የበለጠ ጥግ ሂደዋል። ግን ምንድን ነው ያደረገው እሱ ህወሓት ልክ መግለጫ ያወጣና ራሱን የሚያቆየው ልክ በሰዎች ስህተት ነው የሚያቆየው። ልክ ቅድም የቀንጅ በሚል የሆነ ስህተት ያቆይና ያን ስህተት ይዞ በመዞር እንዲህ ተብለሃል እኮ በሚል
ነው ህዝቡ ማቆየው የትግራይ ህዝብ ያቆየው እንጂ የራሱ ስትራቴጂ አጀንዳ ኑሮት አይደለም እየሰራም አይደለም የህወሓት ግን ምንድነው ተረጋጋሚ ስነ ያደረጋ አሁን ይሄን ወርወራዋል ከዚህ መግለጫ ሌላ ሲመጣ ይሄን ስህተት ተጠቅሞ ህዝቡ እንደገና እንደዚህ እየተባልክ ነው በሚለው ነው ማቆየት ይፈልጋል ህወሓት ከመግለጫው ያየ ነው ቀጥሎ ግን ምንድነው አሁን የትግራይ ህዝብ ተከባዋል በጣም ጭንቅ ውስጥ ነው ያለው ምናም ይባላል እኔ ለትግራይ ህዝብ ከህወሓት በላይ ጭንቅ የለውም አራት ነጥብ ነው ማለት ማንንም ጣላት የለውም የትግራይ ህዝብ የህወሓት ጣላት አለ አው አለ ህወሓት በሪጅኑ በተቃላ በኢትዮጵያ ውስጥም ጣላት ነው ለትግራይ ለኢትዮጵያም ለትግራይ ህዝብ ስለዚህ ከህወሓት በላይ ጣላት ለትግራይ ህዝብ የለውም ብለን እናምናው ነው እንጂ ህወሓት ግን እንደም ያረጋው የትግራይ ህዝብ ልክ እንደ ሽፋን ይጣቀምና ከገባበት ውጭ እንደው መውጫ ነው የሚጣቀምበት የትግራይ ህዝብ ከዛም እንደው በጣላት ይፈበርክለታል የአማራ ህዝብ ለትግራይ ህዝብ ጣላቱ አይደለም በጭራሽ አይደለም ሁኑም ያቀም እኔ ጎንደር ኑር ያለሁኝ የአማራ ህዝብ ጎንደር ላይ አሁንም እየኖር ነው የትግራይ ህዝብ ጎንደር ላይ ማአት በሺ በአስር ሺ በመቶ ሺ የሚቆጠር ወይ የትግራይ ህዝብ አማራ ክልል ነው ያለ አሁንም እየኖር ነው ያለ ህወሓት ምንድነው ግን የሚወራ እየተወራ ያለ የትግራይ የአማራ ህዝብ የትግራይ ህዝብ ጣላት እንደሆነ አይደለም ይሄ በጣም መታረም ያለበት ነው ጣላት አይደለም የአማራ ህዝብ የአማራ ህዝብ በታሪክም ጣላታችን አይደለም የአማራ ህዝብ እኮ እኛ እነሱ ባመጡት የኤርትራና ጦርነት ሲወዝ ጦርነት ዝንገባ ከኤርትራ ጋር ስንዋጋ የአማራ ሚሊሻ ተገቢ የሆነ ስልጣና ሳይወስድ ለንጀር ለውሶ ነው የሚሽጎጥ መኛ ጋር ይሞት ሌላው የኢትዮጵያ ህዝብ እንደዛ ነው ይሞት ስለዚህ ህዝብ ጣላት የለንም እንዲታወቃን ምንድነው የሚያደርገው ግን ሀዛኝ መስሎ ህወሓት ምንድነው የሚያደርገው ለትግራይ ህዝብ ያዘነ መስሎ ሌላ ጦርነት የጦርነት ድግስ ነው የሚያዘጋጅለት ይሄን ያደረገው በዚህ መግለጫ ያየሁት እኔ ተዘጋጅ ነው ያለው ሌላ ጦርነት እንደገና ትላንት ስንት በሺ በአስር በስልሳ በሰባ ሺ የሚቆጠሩ የትግራይ ልጆች ቀብረን እንደገና ስንት የተጎዳ ህዝብ እያለ ስንት ገና እንባው ያልደረቀ ህዝብ እያለ እንደገና ሌላ ጦርነት ተዘጋጅ ነው ያለው ስለዚህ በትግርኛ አንድ ተረት አለ ያለ ጥርስህ ጠጠር ብላበት የሚባል ዘይስንኻስ ህፃ ወርጡሞል ይባላል በትግርኛ ስለዚህ ህወሓት እንደዚያ ነው እያደረገው የህወሓት መሪ ማለት ነው የህወሓት አመራር ነው እያደረገው ያለ የህወሓት አመራር ደግሞ ይሄ ያደረገው ግድ ምክንያቱ እሱ ልጆቹ ቤተሰቦቹ ውጭ ናቸው የለም ትግራይ ውስጥ የሉም ስለዚህ እሱ ምን አገባው ይሄ ህዝብ ምንም ትላንት ያራራለት ዛሬ አይራራለትም በኢትዮ ኤርትራ ጦርነት የትግራይ ህዝብና ኢትዮጵያ ህዝብ የተከፈለ ህይወት ማንንም ያውቀዋል አሁን ትላንት በመግለጫው ግን የወዳጅ ኤርትራ ህዝብ ነው የሚለው አይደለም ሻቢያ እንደ ስድብ ይቆጠር ነበር ከአመት ከሁለት አመት በፊት ኢትዮጵያ ውስጥ ስለዚህ ህወሓት ምንድነው የሚያደርገው እሱ ከገባበት አሁን ከገባበት አጣብቂኝ እንዴት መውጣት እንዳለበት በህዝቡ ሽፋን ነው እንደዚህ ነው ያደረገው እንጂ የኢትዮጵያ መንግስትም ይሁን አሁን ያለው ለውጥ የትግራይ ህዝብ በጣም ይፈልገዋል እንዲገባለት ይፈልጋል የኢትዮጵያ መንግስት አሁን ያለው የኢትዮጵያ መንግስት የትግራይ ባለውለታ ነው እንዲያውም የትግራይ ህዝብ ካድሬው አይደለም ታችኛው ማህበረሰብ ይለቀርበ ስታወራው እግዚአብሔር ይስጠው አብይ ነው የሚለው የጠቅላይ ሚኒስትር እግዚአብሔር ይስጥልን እሱ ባይገፋቸው እኮ መጥቶኛን አያዩን ነበረ እንደ ተነፋፈቅን እነሱም ወደ መቃብር እኛም ወደ መቃብር እንሄድ ነበረ ነው የሚለው ታችኛው ማህበረሰብ ሁለተኛ በደንብ ሁለተኛ ምንድነው የትግራይ ህዝብ በጣም በጣም የሚያሳዝን ከሌላው ከኢትዮጵያ ህዝብ ጋር የሚያሳዝን ህዝብ የትግራይ ህዝብ ነው ተጠብቆ ነው የሚኖር እንደሌላ ዜጋ በየከርብ ስትዞር እየተፈተሽክ ነው የምትሄደው መቀሌ ላይ ትፈተሽ አንድ ከርብ ሄደ ካንድ ከርብ እጅህ ያነሳ ነው የምትፈተሸው ስለዚህ ይሄ ጸጸት አይደለም ያለው አንደኛ መጣብህ ይሉታል በጠላት ራሳቸው ይፈጥራሉ በዚህ መጣብህ ህዝብ በጣቢያ ህዝቡን እያደናበሩት ነው ያለ ህዝቡ የራስ አቋም ወስዶ ተረጋግቶ እንዳያስብ አዳዲስ ነገሮች እያመጡ አዳዲስ ጠላትና አዳዲስ ስህተቶች በሰውስተት ነው ህዝቡን እያያዙት ያለው ተመልካቾቻችን ውይይታችን እንደቀጠለ ነው ካፍታ ቆይታ በኋላ ተመልሰን እንገናኛለን ይህ ሰፊው ምህዳር ነው ይህ ሰፊው ምህዳር ነው ካፍታ ቆይታ በኋላ ተመልሰን ተገናኝተናል አሁንም ውይይታችን እንደቀጠለ ነው እንደው ምናልባት አቶ ሙሉ ብርሃን ቅድም ካነሳውት ሐሳብ ጋራ በተገናኘ እዚ አሁን የጸጥታው ጉዳይ ላይ ተነያዘ ስለ ቅድም አቶ መብርሃቱ ያነሳው እዚ ባንዷ ጉዳይ አለች እናንተን ይመለከታችኋል አዎ ምክንያቱም ምን አለ መሰለ ምንድነው ያረው እሱ አንደኛ ከተፈካካሪ ፓርቲዎች በጋራ እንሰራለን ብሎ ቃል ገባና ተላላኪ ባንዳዎች የሚገቡትም ለነሱም ቀላል ግምት አይሰጣቸውም ነው አሁን ይሄ ሁለት ነገር ነው እንዳትገባም እኛ ነው በተደጋጋሚ ባንዳ ይላል ምክንያቱ ከህወሓት የተለየ ሐሳብ ይዞ የሚመጣ ካለ እንደ ባንዳ ነው ብሎ ነው የሚያስብ በቃ እኔ ማሰው ብቻ ነው ትክክል ሌላ ሐሳብ ያስፈልግ ብሎ ነው የሚያምን ስለዚህ ይሄን ነው አንደኛ እኛ ለማሸማቀቅ ነው ይሄን ብለን ነው እኛ ወሰነው እኛ ስለዚህ እኛ ግን ባንዳ ይበል ባንዳ ማን እንደሆነ ያውቃል ቀደም ብሎት ነበር መውራቱ ባንዳ ማለት ከቀላል የውጭ ወራሪ ጋር ነው እንጂ የኢትዮጵያ ጠላት የለም ሲጀመር የአማራ ህዝብና የትግራይ ህዝብ ተመሳሳይ ፍላጎት ነው ያላቸው ፍትህ ዲሞክራሲ አብሮ መኖር ነው የሚፈልጉ እየኖር ነው አብሮ የኖሩ ህዝቦች ናቸው መነገጃ ነው የሚያረጉት ስለዚህ ኢትዮጵያ ውስጥ ነው ባንዳ አላቆ ባንዳ አማራ ባንዳ ኦሮሞ አላቀም እኔ አማራ ኢትዮጵያዊ ኦሮሞ ኢትዮጵያዊ ሌላ ብሔር ብሔረሰብ ኢትዮጵያውያን ነው ማቀ ስለዚህ ከነዚህ ኢትዮጵያውያን ወንድሞቼ ጋር በጋራ ብዙ ዋጋ ከፍለናል ተሰውተዋልኛ ጋር ወደትንስ በተመለከተ ውህደቱ በተቀበለም ብሏልና ምንድነው ውህደቱ አስፈልጋ አይደለም ወይስ ምንድነው ምክንያቱ ውህደቱ ህወሓት ቀድም ይያለው አንደኛ ውህደት የሚጀምረው
ካሳሰብ ለውጥ ነው የሚጀምረው። መለወጥ መቻል አለብህ። ሐሳብን የተናንተን የበራው ሐሳብ ሳትለውጥ መዋሃድ አትችልም። እነዚህ ሌሎች ፓርቲዎች በተወሰነ መልኩም ቢሆን እየተገራንጭ ገጩም ቢሆን የሆነ ለውጦች የሚመስሉ ነገሮች አሳይተው የስም ለውጥ አድርገዋል። አንዳንድ ነገሮችም ለውጥ አድርገዋል። ህወሓት ግን እስከዛሬ ድረስ ነጻ ውጪ ነው። ማን ነው ነጻ የሚያወጣው ነው? አንደኛ ህወሓት ቁስሙ ለመቀየር አስፈቃደኛ አልሆነም እኮ። ፓርቲም አይደለም እኮ ታጣቂ ታጥቆ ዲክታተር አምባገነን እኮ ነው። ስካፍንጫው ታጥቆ ልዩ ኃይል እያሰለጠነ ያለው ድርጅት እኮ ነው። ስለዚህ እሱ ምንድነው ህወሓት በባህሪው ግን ሲጀመር ጀምሮ ከመጀመሪያው ታሪክ ስታጠናው ሁሉም ነገር በጉልበት ፈታዋለሁ ብሎ ነው የሚያምን። ሁሉም ነገር ከትግሉ ጀምሮ ትግራይ ውስጥ የነበሩ ውድቦች ማአት ፓርቲዎች ነበሩ። በትግል ቲፒኤልኤፍ እያለ ታህት ሆኖ እያለ ሌሎች የትግራይ ድርጅቶች እስከ ኢህአፓ ምናምን ጀምሮ ኢዱ የሚባል ጆብሃ ምናምን እነዚህ ሁሉ በጉልበት ነው የጨረሳቸው። በጉልበት ያምናል። ሁሉም ነገር በጉልበት እፈተዋለሁ ብሎ ነው የሚያምን እንጂ በጠረጴዛ ላይ ቁጭ ብዬ እፈተዋለሁ ብሎ አያምንም። ይሄ አንደኛ ያመጣው ጣጣ አለው ህወሓት በራሱ ይህን አስተሳሰብ አልቀየረውም። አሁን እሱ የሚያስበው አሁን የመጣም በጉልበት እፈተዋለሁ ብሎ ነው የሚያስብ። እሱ ደግሞ ጊዜው ያበቃለት ብለን ነው የምናምነው እኛ። ጊዜው ያበቃለት ነው ብለን የምናምነው እኛ። አሁን በጉልበት የትም ልትሄድ አትችልም። ስለዚህ በጠረጴዛ ዙሪያ ላይ ቁጭ ብሎ ከነሱ መደራደር አለበት ነው ያለበት እንጂ ፍጹም አልፈልግም ብሎ በማፈንገጥ ሌላ ቀጥሎ እስከ መበታተን ነው ያወጀው። ይሄን የባለፈው የነበረ መገንጠል የሚለው እዛም ነካክቶታል። የሚበትን ነው ብሎታል። ውህደቱ ግን አይበትም። ግን ለመዋሃድ ግን መጀመሪያ ለውጥ ያስፈልጋል። የአስተሳሰብ ለውጥ፣ የፕሮግራም ለውጥ ያስፈልጋል። ህወሓት ግን አልተለወጠም። አመሰግናለሁ። አቶ ይርጋ፣ ከዚህ ከውህደቱ ጋር በተገናኘና የምርጫ መካሄድ አለበት የሚል ሀሳብ ቅድም ያነሳ ነው ነጥብ አለ፣ እሱኛው ላይ እስቲ አስተያየት ይስጡኝና ውህደቱን መስጋቱን በአንድ በኩል ምናልባት ተገቢ መሆኑን የተወሰነ ያነሱት ነገር አለ ቅድምና ውህደቱ ሲመጣ አንድ ከሚጠቅማቸው ድርጅቶች ይሁን ግለሰቦች መካከል አንደኛው ይሄ አጋር ድርጅት ተብሎ የቆዩትን ነው የሚል ሀሳብ አለ። እሱኛው ነገር ምንድን ነው? ለምሳሌ እንደ ሶዴፓ የአፋሩ፣ የቤኒሻንጉል ጉሙዙን፣ የጋምቤላውን የመሳሰሉት አንድ ሀገር ውስጥ እየኖርን ኢህአዴግ በራሱ አቃፊ የሆነ ድርጅት አይደለም፣ ስለዚህ ይሄ ውህደት ሲመጣ አቃፊ ያድርገዋል የሚል ነገርን ያስቀምጣሉ። እነዚህ በዚህኛው በኩል ተመችቶናል የሚል ሀሳብ የሚያነሱ ወገኖች አሉ። እርስዎ ምንድን ነው የሚከታውት? እና የትግራይ ክልል መንግስት ህወሓት ውህደቱን የተቃወመው ከአዴፓ ጋር እንጂ ከአማራ ህዝብ ጋር፣ አማራና የትግራይ ህዝብ አይዋሃዱ፣ የሚዋሃዱት አዴፓና ህወሓት ናቸው። ሌሎችም ደኢህዴን ኦዴፓም ናቸው። ስለዚህ ለውህደት ምቹ ሁኔታ የለም፣ እየተገፋፋን ነው የሚል አቋም ነው እኔ ያየሁት በህወሓት ላይ። ይሄ ደግሞ በግልጽ የሚታይ በአዴፓና በአማራና በትግሬ ህዝብ ሳይሆን በአዴፓና በህወሓት መካከል መገፋፋት አለ። መቀራረብ ሳይኖር መዋደድ ሳይኖር እንዴት ነው ውህደት ሊመጣ የሚችለው? በፖለቲካ ግን መዋሃድ የግድ አስፈላጊ ነው። በዓላማ ከተገናኙ መዋሃድ መፈቃቀር ያው ጋብቻ ስላልሆነ ብዙ ዋጋ አለው። እንግዲህ በዚህ የፖለቲካ ፓርቲዎች የጋራ ምክር ቤት የጋራ መተዳደሪያ ደንብ አለ። እዛ ላይ የፖለቲካ ፓርቲዎች በትብብር አብረው ይሰራሉ። ቅንጅት አለ፣ ጥምረት አለ። እንዲህ ውህደት ግንባር፣ የመጨረሻው ግን ውህደት ነው። ሲዋሃዱ አንደኛ እዛ ላይም ያየነው ነገር ኢህአዴግ ሲዋሃድ ያለው ማንነቱን አጥፍቶ ልክ ኢዜማ ከስመናል እንዳለው ራሱን አጥፍቶ ሌሎችንም ጨምሮ አዲስ ውህደት ነው የሚፈጥረው። ውህደት መፍጠር ሲጀምር ደግሞ የግድ እንደ ፖለቲካ ፓርቲዎች ፔቲሽን አሰባስቦ ወደ ምርጫ ቦርድ ቀርቦ ምዝገባ ጠይቆ እንደገና አዲስ ፓርቲ የመሆን እድል ነው የሚኖረው። ስለዚህ አዲስ ፓርቲ ሲሆን ደግሞ ተቃዋሚ ሆኖ ይቆማል፣ መንግስትነቱን ያጣል የሚል ትንታኔ የሰጡ ሰዎች አሉ ይመስላልም። አንደኛ አሁን ሀገሪቱን እየመራ ያለው ኢህአዴግ ነው። ኢህአዴግ የሚባሉት ደግሞ አራት ድርጅቶች ናቸው። ለምሳሌ ውህደት ሲዋሃድ ሲጀመር ሸንጎ ቢገባ፣ የቅማንት ዲሞክራሲያዊ ፓርቲ ቢገባ ገዢ ወደ መሆን ነው የሚመጣው። ከገዢ ፓርቲ ውስጥ ወደ መግባት ነው የሚመጣው እና መቼ ነው የተጣደፈ የሚል አረፍተ ነገርም የተጨመረበት ነገር አለና መቼ ነው ውህደት የሚጀመረው? ኢህአዴግ በምርጫ አሸንፎ መንግስት ከሆነ ማግስት በኋላ ውህደቱን ማምጣት አይችልም ወይ? አሁን ለምርጫ በውድድር በቀረበበት ሰዓትና መገፋፋት ባለበት ሰዓት በተለይ ምናልባት ግን እንትን ትንሽ አይጣረስም? አሁን ማለት እኔ ገብቶኝ ነበረ የእርስዎን አሁን እንትን ስሰማ የነበረው ማለት ኢህአዴግ ከምርጫ በኋላ ውህደቱን የሚያደርግ ከሆነ
ከምርጫውስ በኋላ ብሔራዊ ሸንጎ የአገው ብሔራዊ ሸንጎ መጥቶ ቢቀላቀል ባላሸነፈበት በሀሳብ ብቻ ስለተመሳሰላቸው መጥቶ ከገባ እኮ ይህም እኮ ትክክል ሊሆን አይችልም። አረ ትክክል ነው። እዚህ ላይም ቢሆን አሁን እንዴት እንደሚሆን ራሱ ውህደ መንግስት ነው። አራት ናቸው መንግስቱ ነው ያሉት። ዛሬ ቢገባም ተቃዋሚ ነው የሚገባበት፣ ነገ ቢገባም ተቃዋሚ ነው የሚገባበት። ምናልባት ግን እነዚህ አጋር ድርጅቶች የሚባሉት በግንባር ባገኙት ድምፅ አብረው እኩል የመወሰን ስልጣን እንዲኖራቸው ማድረግ ይቻል ይሆናል። እና ውህደት ሲፈጠር ግን ማንነቱን ያጣል ነው፣ ኢህአዴግ ራሱ ማንነቱን ያጣል። ሁለተኛው ነጥብ ደግሞ ሊያዋህደን ሊያቀራርበን የሚችል ርዕዮተ ዓለም የለም። ቅድም እንኳን ነክቼዋለሁ፣ በአዴፓና በህወሓት መካከል እኮ የለየለት በዚህ ጉዳይ አልደራደርም የሚልና በዚህ ጉዳይ አልደራደርም የሚል ጎራ የለየ ልዩነት ባለበት ሰዓት እንዴት ውህደት ይታሰባል? ይህ ነው። በአንድ ደቂቃ የሚመልሱልኝ ወደ አቶ መብራቱ ከማለፌ በፊት እሺ ይሁን ማለት ይሄኛው ሚዛን ያንሳ ማለት ስጋቱ ማለት ነው፣ ግን አልቀበልም ነው ወይንስ ደግሞ እንነጋገር በዚህ ጉዳይ የትኛው ነው የሚቀድም ነው? አልቀበልም ጥሩ ነው ብዬ እኔ አላምንም። አመሰግናለሁ። አቶ መብራቱ የምርጫውንና ከዚህ ከውህደቱ ጋር በተገናኘ ምንድን ነው የሚነሱ ነገሮች አሉ። ውህደትን በተመለከተ መጀመሪያ ከአመታት በፊት ህወሓት ውህደትን አስቦ እንደነበረ ይነገራል እና አሁን ደግሞ ውህደቱ ኖ እያለ ነው ያለው። ምንድን ነው አሁን እየተካሄደበት ያለው የውህደት መንገድ ስለማይጠቅም ነው ወይስ ምንድን ነው? እሺ ከእሱ ጋር የያይዘ የሚመልሳቸው የተወሰኑ ሀሳቦች አሉ። እሺ ከውህደት ጋር ተያይዘው የህወሓት ሀሳብ ብቻ ሳይሆን ከዚህ በፊት በተለያዩ መልኩ ሲነገር እንደነበረው ኢህአዴግ እንደ ኢህአዴግ ወደ ውህደት የመምጣት ሀሳብ እንደነበረው በተለያየ መድረክም ሲንጸባረቅ እንደነበረ እየሰማን ነበረ። ከዛ በኋላ የለውጥ ኃይሉና ለውጡ የማይቀበል ተብሎ በሁለት የተደመረ ያልተደመረ ተብሎ ሁለቱ ጎራ ሲከፈል ጊዜ የውህደቱ ጉዳይ ትንሽ ዘገየ። የተደመረው ኃይል የውህደቱን ጉዳይ በራሱ መንገድ ማስኬድ ጀመረ። ያልተደመረ የተባለውን ተከፍሎ ቀረ። ስለዚህ ውህደቱ እንደ ኢህአዴግ ሳይሆን ታስቦበት ወደ ዲቴይል ነገር ወደ ዝርዝር ነገሮቹ የተሄደው ተደመርኩ የሚለው የለውጥ ኃይል ለብቻው ነው የውህደቱን ጉዳይ ቤት ዘግቶ ከመጋረጃ በስተጀርባ የሰራው። ምክንያቱም እንደ ኢህአዴግ ሆነው መጀመሪያ ያሰቡበት መንገድ ሳይሆን ለሁለት ጎራ ከተከፈሉ በኋላ ነው ቀጣዩን ነገር ቀጣዩን ክፍል ሰርተው አሁን ወደ እንትን ያመጡት። እና አንድ ቅድም እንደተባለው የውህደቱ ጉዳይ ተስማምተውበት የቆዩ እንኳን ቢሆን ዝርዝር ነገሩ እንዴት ነው የተሰራው የሚለው ላይ ነው። እዚህኛው ላይ እንዲጨምሩ እንዲመልሱልኝ፣ ያው እንግዲህ በመሰረታዊ በመርህ ደረጃ ከተግባቡ ውህደት ያስፈልገናል የሚል እንደ ኢህአዴግ ከተግባቡ ዝርዝሩ ነገር የሚሆነው በጥናት ነው የሚመለሰው አይደለ? በጥናት ሲመለስ ጥናት አልተጠናም ነው እዚህኛው ላይ ወይስ ምንድን ነው? ጥናቱ ከተጠና አራቱም ፓርቲዎች በሚያምኑበት መንገድ ነው መጠናት የነበረበት። ሌሎች እንጨምራለን ብለው አስበው ከሆነም እንጨምራሉ የሚባሉ አገር ፓርቲዎችም ሊሆኑ ይችላሉ፣ ሌሎችም የሚሆኑ ይሳተፋሉ በሚባሉ አካላት ሀሳባቸው ማዋጣት መቻል አለባቸው። እዛኛው የውህደቱ ጉዳይ ላይ በትናንትናው ርዕዮተ ዓለሙና በሚቀጥለው ርዕዮተ ዓለሙ ማለት አዲስ እዋሃዳለሁ ካለ ወይ ያለውን ርዕዮተ ዓለም ይዞ ነው የሚቀጥለው፣ ፍልስፍናውን ይዞ ነው የሚቀጥለው፣ እሱን ትቼ ሌላ እከተላለሁ የሚልም ከሆነ ምንድን ነው ማለት ሊያመጣው ያሰበው ሀሳብ ምንድን ነው የሚለው ላይ እሱን ዲቴይል መነጋገር አለበት። የላኛው አመራር ስራ አስፈጻሚ ብቻ ወይም የአራቱ ፓርቲዎች ማዕከላዊ ኮሚቴ ብቻ ተነጋግረው የሚያበቃም አይደለም። እያንዳንዱ ድርጅት እስከ አባል ድረስ ኃላፊነት አለበት፣ ሸክም ነው ማለት። አመራሩ ተመረጠ እንጂ በራሱ ለታችኛው መዋቅር የፈጠረው አይደለም፣ የታችኛው መዋቅር ነው ላይኛውን የፈጠረው። ስለዚህ ህወሓትም ይሁን ወዴፓም ይሁን አዴፓም ይሁን የደቡብ ፓርቲውም ይሁን ከአባሉ ጀምሮ ይሁንታ መስጠት ነበረበት። ምናልባት አንድ መረጃ ነው ያየሁትን ነገር እስቲ ላካፍሎና እሱን ሀሳብ ይስጡበት። ምንድን ነው ያየሁት ነገር? ኢህአዴግ በተለያዩ ጉባኤዎቹ ላይ የሚያነሳቸው ነገሮች አሉ። ላለፉት በርካታ ዓመታት መሰረታዊ ችግር መፍታት ያልቻለው አንዳንድ ችግሮች እንደነበሩ ነው የሚነገረው። አንደኛው የአመለካከት ችግር ነው የሚል ነገር አለ። ኢህአዴግ በራሱ አቃፊ አይደለም የሚለው ሌላ ችግር አለ። እነዚህ ነገሮች ለመፍታት ሲባል ጥናቶች ተካሄዱ። ለምሳሌ በፌዴራሊዝም የሚተዳደሩ ወደ 28 የሚሆኑ ሀገራቶች ተመርጠው ከዛ ይህን ጥናት የሚሰራ እንግዲህ ፖለቲከኛ ነሰሰሪ ላይሆን ይችላል ባለሙያ ነው አጥኞ አቀረበ። የራሱን የኢህአዴግ የቃለ ጉባኤዎችን ደግሞ ከዛ ላይ እንደ ግብአት ወሰዱና ይሄኛውን ነገር ይዘውት መጡ።
ምንን ይፈታል? ያሉብንን ችግሮች ይፈታሉ። ችግሮቹ አንዳንዶቹ ባደረጃጀት የሚፈቱ ናቸው የሚል ነው የነበረው አሰማ ነው። ህዋሃትም ውስጥ የሚሆን ኦህዴድም ውስጥ ሲመጣ ይሄኛውን ፎርማት ከተቀበሉት ቀደም የሚያግባባው ነገር ከላይ እስከ ታች ተወያይቶበት የሚለው ነገር ነው። ምን ያህልስ ለውይይት በሩን ክፍት አድርገውታል ያንዳንዱ ፓርቲዎች የሚለውም ሐሳብ እንደተጠበቀ ሆኖ ማለት ነው። ከመጡና ውይይት ላይ ቀርቦ ይሄ ነገር ካለፈ በኋላ አደረጃጀቱን ለምድረው ማስተካከል ያልተቻለው የነበሩበትን ኢሃዲግን ችግር የሚፈታ ከሆነ ኢሃዲግ የሚል መጠሪያ ኖሮት ከነ ችግር ከመቀጠል ኢሃዲግ የሚል መጠሪያ አጥቶ ሌላ መጠሪያ ይዞ ችግሩ የተፈታ ኢሃዲግ የቀድሞ ኢሃዲግ ቢባል ምድረው ችግሩ አሁን ኢሃዲግ ተዋህዶ ነው ወይስ ኢሃዲግ እንደ በቅንጅት መልክ ወይም ደግሞ አሁን ባለበት በግንባር መልክ እንዲቀጥል ነው? አሁን ችግሮቹ ለመፍታት የሚመጡ ጥናቶች በተለያየ መልኩ ፓርቲው ሊያስተናግዳቸው ይችላል። አሁን ኢሃዲግ ሆኖም ተዋህዶም ቢሆን ችግሩ ያለው እንደ ፓርቲ ለመቀጠል ሲባል እንዋሃድ ባለንበት እንቀጥል የሚል ስምምነት ሚኖር ከሆነ ዝርዝሩ ነገር እንዴት ነው የሚወሰነው? አራቱ ፓርቲዎች አሁን አገር ፓርቲዎች መግባታቸው አለመግባታቸው የኢሃዲግ የውስጥ ውሳኔ ነው። እንጨምር ወይስ ባለንበት እንቀጥል የሚለው የውስጥ ውሳኔ ነው። እንጨምርም ብለው ከሆነ በአይዲዮሎጂ ደረጃ በፍልስፍና ደረጃ በአካሄድ ደረጃ የትናንትና ችግራቸውን ፈተው ለቀጣይ እንዴት እንሂድ የሚለው ነገር ነው የሚያግባባቸው። ይሄ ባልተግባቡበት ዝርዝር ጉዳዩን አልተግባቡበትም ነው። ዝርዝር ጉዳዩን ለመግባባት ግን መወያየት ነው አይደል የሚያስፈልገው? ይቅርታቱ መብራቱ ለምሳሌ ኦህዴድ ላይ ሄደ ያሳብ እንዲወያዩበት ተደረገ። ሌላኛውም ፓርቲዎች ላይ ሄደ። ለምሳሌ ህወሓት ምናልባት መረጃው ካሉት ህወሓት ይሄ ሐሳብ ሲመጣ ተቀብሎ ሐሳቡን እስቲ እንመልከተው እንነጋገርበት በሐሳብ እንሞግቶ ይሄን ነገር ተብሎ የመደመረንም ፍልስፍና ቢሆን ሞግቶ መጨረሻ ላይ የደረሱበት የሰጡት አናሊሲስ ኖሮ ነው ሪጀክት ያደረጉት ወይስ ምንድነው? መጀመሪያ ወደዛ ወደ ውህደቱ ከመሄዱ በፊት ቅድም እንደነገርኩ ለሁለት ጎራ ተከፈለ ፓርቲው። ምክንያቱም የውህደቱ ጉዳይ እንዳነሱት ዝርዝር ጉዳዩ ሳይጀምሩ በመሃል ለሁለት ጎራ ሲከፈሉ ጊዜ የሁሉም ኢትዮጵያ ውስጥ የተሰራው ኃጢአት በሙሉ ለህወሓት ተሰጠ። የውህደቱ ጉዳይ ተረሳ። የውህደቱ ጉዳይ አሁን የተነሳበት ምክንያት ህወሓት የሆነ በቃ ጠልሽቶ በቃ አሰይጥነው ከጨረሱ በኋላ ነው አሁን የውህደቱ ጉዳይ እየተነሳው። ስለዚህ ወደ እልህ ፖለቲካ ገባ። አሁን ወደ እልህ ከዚያ ነው ህወሓትን የመግፋትና ተሸንፎ ጉያ ውስጥ እንዲገባ የማድረግ ነገር ነው። ህወሓት ደግሞ ቢያንስ እንኳን በመግለጫዎቹ ብናያቸው በመርህ ደረጃ ነው እየተሟገተ ያለው። በመርህ ደረጃ ባልተስማማንበት ሀሳብ እንዴት ነው ልንዋሃድ የምንችለው ብሎ ነው የስነሞገቱ እያቀረበ ያለው። በመርህ ደረጃ እኮ ተቀብለውታል አይደል? አሁን አዜ ፕሪንስፕል የምንለው ፖይንት ምንድን ነው? ኢህአዲግ እንደ ኢህአዲግ ውህደትን ከዛሬ 5-6-7 እስከ 10 ዓመት ባሉ ጊዜያቶች ውስጥ ውህደት ያስፈልገናል የሚል ደረጃ ላይ ደርሷል። በምን አግባብ የሚለው ሜቶዶሎጂው ነው አይደለ እስካሁን ድረስ የቆየው። በምን አግባብ የሚለው ነገር ደግሞ ሲመጣ አሁን እርሶ በሚሉኝ አታይ ምንድን ነው ለሁለት ተከፈለ ጎራ ተለየ ነው ወይንም አራት ፓርቲዎች አሉ ሶስቱ በዚህ በኩል ሆነ ህወሓት ላይ ኃጢያቱን ጫኑበት ከዛ የእልህ ቤት ሆነ ነገር ይው የእልህ ምንድን ነው የፉክክር ቤት ሳይዘጋ ያደርጋል ተባለ። አሁን ግን ደሞሽ አንድ ነገር ላንሳ በሌላ በኩል ህወሓትን ቀድም አንድ ክሬዲት የሰጠው ነገር አለ የዳብሬ ፖለቲካ ለምድ ያለው ድርጅት ነው የሚል ነገር አቅርብ ያለው እልሁ ያዋጣል። ማንንም ያምጣው ሐሳቡን በየትኛውም ታይም ላይ ይምጣ ሐሳቡ እቺ ሐሳብ ለዚች ሀገር ተጠቅማለች ለትግራይ ህዝብ ይጠቅማል አይጠቅምም የሚለውን ነገር ቁጭ ብሎ ተወያይቶ በዚህ ምክረ ሐሳቦች ምክንያት ይሄ ነገር ሊሆን አይችልም መባል አለበት። ጥሩ አሁን ከዚህ አንጻር ደግሞ ካየነው ህወሓት ውይይት ውስጥ ከመግባቱ በፊት ያለቀ ጉዳይ ነው ተቀበል እየተባለ ያለው። ሳልፏት ግን ይቅርታ አርጉልኝና አንድ ፖይንት ላንሳ። ህወሓትን በጉልበትማ ተቀበል አይባልም። ለምን መሰሉት? ጠቅላይ ሚኒስትሩ ሲመጡ መደመር የሚል ሐሳብ ይዘው ሲመጡ ውህደት ቀድሞም የነበረ ሐሳብ ቢሆን አሁን መንሸራሸር ያለው ኦልሞስት ከጠቅላይ ሚኒስትሩ ነው የመጣው ሐሳቡ። ሲሄድ ኦህዴድ ጋራ ሲሄድ ጊዜው አይደለም አሁን ብለው ለሁለት ተከፍለው ተወያይተውበታል የሚል ሐሳብ እዚሁ መድረክ ላይ በቀደም ሲነገር ሰምቻለሁ። አይደለም ህወሓትን ራሱ ኦህዴድ ራሱ እዚህ ቦታው ላይ ምንድነው ነው ጊዜው አይደለም የሚቀድሙ ነገሮች አሉ ብሎ ክርክር ገጥመውበታል። ኦህዴድ እንኳን በጉልበት ተቀበላል ተባለ። ህወሓት ሊባል በፍጹም አይችልም ወደሚል እኔ እንዲህ ቢገባኛውን ስተት ሆናል። ምን አለ መሰለህ
አሁን ባለፈው አንድ አመት ከመናምን ለውጡ መጣ ከተባለበት ጊዜ ጀምሮ እዚች ሀገር ብዙ ነገሮች ተከስተዋል። የውህደቱ ጉዳይ መሄድ ከነበረበት በዛኔ ያ መከፋፈሉ ሳይፈጠር ነው። በአንድ አመት ውስጥ በአገሪቱ ፖለቲካ ውስጥ የተፈጠሩ ትላልቅ ነገሮች ህወሓትን ያገለሉ ነበር፣ ጥሮቹ መጥፎቹ። ስለዚህ አሁን እዚህ ውስጥ መጣ እጅዋ ማስገባት አትፈልግም በመግለጫው ውስጥ እንዳየ ነው። ምክንያቱም አንድ ከ ሁሉም ነገር ግለሰባዊ መልክ ነው እየያዘ ያለው። ሁሉም ነገር በጠቅላይ ሚኒስትሩ ፍላጎት እየተደረገ እንዳለ በሳቸው ሀሳብ አመንጭነት እየተደረገ እንዳለ ሁሉም ነገር ማለት ከኮሌክቲቭ ሊደርሺፕ ይልቅ በፐርሰናሊቲ ካልት የተመሰረተ አንድ ሰውን የማግነን ለብቻው ሁሉም ነገር አድራጊ ፈጣሪ እንደሆነ እየተደረገበት ያለው ሁኔታ አለ። ሌላ ሀሳቡ ጥሩ ከሆነ ግን ምን ችግር አለው? አሁን ሀሳቦቹ ላይም ልግባለ። በመሰረታዊነት ጠቅላይ ሚኒስትሩ በሚያወሯቸው ነገሮች፣ ጠቅላይ ሚኒስትሩ በሚያነሷቸው ሀሳቦች ላይ ራሱ ሌሎች ለምሳሌ ፌዴራሊዝምን ህገ መንግስትን የማይቀበሉ ኃይሎች ሁላ ተሳታፊ የሚሆንበት ነው፣ እጃቸው ያስገቡበት ነው። አመሰግናለሁ በጣም አቶ አላምረው። እርሱ ጋር ልምጣና ጥያቄ ላንሳ። እንግዲህ አሁን ከዚህ ከውህደት ጋር በተያያዘ በርካታ ነገሮችን አንስተናል እና እንዲሁ ግን እስቲ ጥሪዎቹን እንመልከት። ያው ሰዓታችንም እየሄደ ስለሆነ ጥሪዎቹን እንመልከት። ለተከበርከው የትግራይ ህዝብ፣ ለብሔር ብሔረሰቦች፣ ለኤርትራ ህዝብ እያለ ወዘተ እያለ ከጠራው መልእክት ከተላለፉለት መካከል እኔ ክፋቱ አልታየኝም የብዙዎቹ። ነገር ግን አንደኛውን ምናልባት ለመከላከያ የተደረገውን ጥሪ እንመልከትና እሱን እንዴት ተመለከቱት? እኔ እንደ ውህደቱንም ትንሽ ብናገር ደስ ይለኛል። ምንድነው ውህደቱ እዚህ እኛ የመጣ ነው? በእውነት ለመናገር እንደ ህወሓት ሆኖ ለመናገር አይደለም፣ እየታየንና የተሰማንን ለመናገር ነው። አላማውም ይሄ ይመስለኛል። ስለዚህ ህወሓት ውህደቱን መቃወሙ ትክክል ነው ብዬ ነው የማስበው። ምክንያቱም ህወሓት ካለ አልዋሃድም የሚል እያለ ኢቭን አሁን የሚዋሃዱት ራሱ ሳይግባቡ ኦዴፓና አዴፓ እኮ አሁን ፍቅር ላይ አይደለም ያሉት። ውህደት ከባድ ነገር ነው። ውህደት ከግንባር ሁሉ የበለጠ ነው። ውህደት ማለት ልክ አሁን አስብ፣ ሰማያዊ ፓርቲ የሚባል ነበር ታውቃለህ አለ፣ አሁን አለ። ራስን አጥፍተህ ልትገባ ሳትዋደድ ላልወደድከው አላማ አላማ ማለት የጋራ አላማ የሚባለው እኮ የጋራ የሆኑ የመግባቢያ የምትግባባባቸው ነገሮች ሲኖሩ ነው። ስለዚህ ኦዴፓና አዴፓ ራሱ አይግባቡ። ኦዴፓና አዴፓ እኮ ያልተግባቡት ማለት እኔ አሁን ግልጽ እንዲሆንልኝ የምፈልገው ሀሳብ ማለት ነው፣ ኦዴፓና አዴፓ ብቻ ሳይሆን ኦዴፓና ህወሓት ደኢህዴን፣ እነዚህ ድሮም በጣም በፍቅር ስለሚዋደዱ እኔ ፖለቲካ ላይ በጣም ፍቅር የሚባል ነገር እኔ ብዙ አይገባኝም። ምንድን ነው በጣም ስለሚዋደዱ ሳይሆን የዓላማ አንድነት ስለነበራቸው ነው አብሮ የቀጠሉት አለ። አሁን ለምሳሌ አዴፓና ህወሓት መካከል በሚለዋወጧቸው መግለጫዎች ደስ የማይሉ ነገሮች እንዳሉ ይታወቃል። እርስ በርስ መሬት ላይ ባለ ደግሞ በምንሰማቸው አንዳንድ ሩመሮች እንዳሉ ይታወቃል። ነገር ግን ለምሳሌ እንደ ግለሰብ አንድ ባለስልጣን ተነስቶ በሚያወራው ነገር እንቀላቀላለን፣ ህወሓት ከሌለ አንቀላቀልም አይነት ወሬዎች የግለሰብ ንግግሮች ሆኖ ሳለ፣ በትልቁ ኢህአዴጋዊ አላማ ግን ከተግባቡ እነዚህ ሰዎች የግድ መፈቃቀር አለባቸው። እሱ ላይ ነው እኔ ማለት የፈለጉት። ምን መሰለ የውስጡ ነጸብራቅ ነው። አንድ ዮሐንስ ባለው ባለ ተራሱ አይደለም የአዴፓ የጽህፈት ቤት ኃላፊ ወይም ደግሞ የአቶ ደመቀ ምክትል ነው። ስለዚህ ይህን እንደ ቀላል ነገር ዝም ብለህ የምታልፈው አይደለም። አቶ ሽመልስ የፓርቲ ፕሬዚዳንት አይደሉም ወይም የፓርቲው ሊቀመንበር አይደሉም፣ ግን የክልል ፕሬዚዳንት ናቸው። እነዚህ ሰዎች ካለባቸው ኃላፊነት ልንለጥላቸው አንችልም። ስለዚህ አቶ ሽመልስ የሆነ ንግግር አደረገ ብሎ አዲፓዛ ቅሬታ የሚሰማው ከሆነ የዓላማ አንድነት የላቸውም ማለት ነው። ዓላማ ማለት እኮ አንዱ መከባበር ነው። እኔ ዓላማ አይደለም ያድገው አሁን ያድገው ይቅርታ ቆይ እንደዚህ እናድርገው ይሄን ነገር አሁን ግልጽ በጣም እንዲሆን ማለት ነው። ለምሳሌ
የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ አንድ ነገር ተናገሩ ብሎ በአዴን አካባቢ ላይ ኩርፊያ ቢፈጠር ከዓላማው ጋር ነስሰርል ይሄ ነገር ይገናኛል ወይ? ዋና ትልቅ ዓላማ ለምሳሌ አብዮታዊ ዴሞክራሲ የሚባል አንድ ዋና ዓላማ ነበረው አይደል? ኢህአዴግ እስካሁን ድረስ በተለያየ ነገር እንኳን የተለያየ አይነት ነገር ኖሯቸው ባልተስማሙበት ጉዳይ አብዮታዊ ዴሞክራሲን ግን ለማስረጽና ህዝቡ እንዲጋተው ለማድረግ የሄዱባቸው ርቀቶች ሳይገባቡም የተለያየ ሳቢ ኖሯቸው ዓላማቸው ገስቷቸው ሲሄዱ ቆይቷል። እነዚህ ሰዎች እዚህ ጋር ለሚያሳዩ ለአንደበት ወለምታ ሊሆን ይችላል፣ ለንግግር ስተት ሊሆን ይችላል፣ እርስ በርስ መገሳዘስ መመካከር ይችላሉ። እኮሱኮ ይቅርታ ሲባል ይታወቃል። ይሄው ለአንድ ነገር መረዳት ያለብን ነገር የፓርቲ ዲሲፕሊን ይባላል። ኢህአዴግ አንድ የፓርቲ ዲሲፕሊን አለው። 27 ዓመት ሙሉ አለመግባባት ሳይኖር ነው እስከዛሬ ቆየው። ግን አንድም ቀን ዛሬ የሚናገሩትን ነገር ህወሓት እንኳን አርጓቸው ከሆነ ይሄ ዋስተን ነው ተብሎኛ ሰምተን አናቀም። ይሄ ማለት የፓርቲ ዲሲፕሊን ነው። ካላማቸው አንዱ ነው። ካላማ ማስፈጸሚያው አንዱ የፓርቲ ዲሲፕሊን ነው። ስለዚህ እነዚህ ሰዎች አንድ ዓላማ ካላቸው እንደ አንድ ኢህአዴግ አንድ ዓላማ ካላቸው እያንዳንዱ ነገር በውስጥ በግምገማ ይነጋገራሉ እንጂ የአንደኛውን ፓርቲ እርሷን እያነሱልኝ ያሉት የዴሞክራሲያዊ ሴንትራሊዝምን ነው እያነሱልኝ ያሉት። እኔ እያልኩ ያለሁት ባጭሩ ለውህደት የሚያበቃ ስምምነት የለም በአራቱም መካከል። ስለዚህ ምንድን ነው እያልኩ ያለሁት ነገር እኔ ነፃ ሆኜ ማውራት ነው ፈልገው። ስለዚህ ምንድን ነው እንድትረዳኝ ፈልገው፣ አሁን ኢህአዴግ ለመዋሃድ ምንም አይነት ዝግጅት የለው። ፍላጎት ነው ያለው። የተወሰኑ ሰዎች ፍላጎት፣ ተጽዕኖ የሚፈጥሩ ሰዎች ፍላጎት አለ። ያ ፍላጎት እየተፈጸመ ነው ያለው። ሁለተኛ ለሀገሪቷ ይሄ ውህደት ይጠቅማታል ወይ ነው። ምናልባት ከሆነ ርቀት በኋላ ሊጠቅማት ይችላል። አሁን ባለው ተጨባጭ ሁኔታ ግን እኔ ጥቅሙ አይታየኝም። ህወሓት በሁለት ምክንያት መግለጫውን የውህደቱን መግለጫ መቃወሙን እጋራለሁ። አንደኛው ለሀገር የማይጠቅም በመሆኑ፣ ሁለተኛው ደግሞ በቂ ዝግጅትና በመካከላቸው መግባባት ለመዋሃድ የሚሆን መግባባት ባለመኖሩ ምክንያት ይህን መቃወሙ ትክክል ነው። ሌላው የጥሪው ጉዳይ ላይ ስንሄድ ቅድም ነክቼዋለሁ። ህወሓት መግለጫ ላይ ከተሰመረባቸው አንዱ ወይም ደግሞ ጥሪ ከቀረበላቸው አንዱ የመከላከያ ኃይል ነው። የመከላከያ ኃይል ማንኛውም ዜጋ ጥሪ ሊያቀርብለት የሚገባ አንድ ነገር አለ። የመከላከያ ኃይል የማንም ኃይል አይደለም፣ የኢትዮጵያ ኃይል ነው፣ ገለልተኛ ኃይል ነው። ስለዚህ የህወሓትም ጥሪ የተዛባ ከሆነ መስተካከል አለበት። ግን ድንበርን እኩል ጠብቅ ከሆነ ትክክል ነው። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።